በይናገሩት ደግሞ ብቻ አይደለም ያንተ መምጣትና ያለው ፍጻሜ ያለው መጨረሻ ወይም ለተምሳሌ ለኔ እንጠራ መቼ ነው የሚሆነው ምልክቱስ ምንድነው ብለው ጠየቁ ለከመዛሙ በጣም ወሳኝ ጥያቄ ነው ዛይ ላለው ከዚህ ፍጻሜ በምን ሆነ ጠይቀው የሚገባው ከዛላ ጌታ ምልክቱ ይነግራቸው ጀመረ ምልክቶቹ በሶስት አይነት ረፍ ይቀመጡ ይችላሉ የመጀመሪያው ሐሳውያ ምልክቶች አሉ እንዲያስፋፍ ተጠንቀቁ ብዙዎች እኔ ክርስቶስ ነኝ ይያሉ ይመጣሉ በስጋ ይነግዳሉ በክርስቶስም የማይነግድ ዓለም የለበዋል ብዙ ሁሉም ክርስቲያን ብለን የሚጠራው ብዙ ከኛ ሃይማኖት ውጭ የሆኑትም በእኛ ውስጥም ያሉትም አብዛኞቹ በክርስቶስ የሚነግዱ ናቸው ሌላ ኢየሱስ እንዳለ ሁሉ ሌላ ክርስቶስ እንዳለ ሁሉ እና ብዙዋን ይመጹ በስሜን ዘይሉ አነውቱ ክርስቶስ ብዙዎቹ እኔ ክርስቶስ ነኝ ይያሉ ይመጣሉ እና የመጀመሪያው ምንድነው ሐሳውያን አሉ ማለት ነው አስመሳዮች አሉ ማለት ነው በመጨረሻው ዓለም መንፈሳውያን ሥራ ሁሉ ለሥጋውያን የሚጠቀሙ ሰዎች እንደሚነሱ ነው የሚነግረው ክርስቶስ ነው መምጣቶች አይደለም በመንፈሳዊ ሥራ ውስጥ የተደበቀ ብዙ ሴራ እንዳለ ነው የሚነግረው ከዚያ በኋላ በዚህ ስም እንደሚመጡ ከተናገረ በኋላ ምን አለ ቀጥሎ ስለ ችግር ይነግራቸዋል ስለ ችግር ችግሮቹ ደግሞ ሶስት ረሃብ ጦርነት ከዚያ ህመም በሽታ እንደሚመጣ በሽታ አለ ረሃብ አለ ጦርነት ይወራ ተሰማላችሁ አላችሁ ይወራውን ጋር እየሰማን ነው በየቀኑ የጦርነት ወሬ ነው በየቀኑ የበሽታ ወሬ ነው የሚሰማው በየቀኑ የረሃብ ወሬ ነው የሚሰማው ብዙ እርዳታ የሚፈልጉ ሰዎች እንዳሉ ነው የምንሰማው ይህ ምልክት ነገራቸው ሁለተኛ ምልክት ነው ሶስተኛውና መጨረሻው ግን እንደውም ትልቁ ምልክት ይህ ነው በትንቢተ ዳንኤል ሁሉ እንደተገለጸው በቤተ መቅደሱ የሚያነብ ሰው ይህን ያስተውል በተቀደሰው ስፍራ ላይ የጥፋት ርኩሰት ሲደረግ ይላል በተቀደሰው ስፍራ ላይ ይህ የመጨረሻው ምልክት መሆኑ ነው መጨረሻው ምልክት ይህ ነው ህዝብ በህዝብ ላይ መንግሥተ መንግሥት ላይ የሚነሳው መጀመሪያው ጣሩ ነው የጣሩ መጨረሻ የሚሆነው ግን ይህ ነው ምን ማለት ነው ይህ በለስ ነው እግራችን በለስ እስራኤላውያን እንደሆኑ ቅዱስ ያሬድ ይነግረናል እንደገና በለስ ደግሞ ቅዱስ ቄሮስና ቅዱስ ዮሐንስ አፈወርቅ እንደተነገሩን ኃጢአት ነው በለስ ማለት ኃጢአት ናት ኃጢአት ገዝፋ በዓለም ሁሉ ተስፋፍታ ቀጠሯ ለምልሞ ማለት ቀጠሯ በጣም ሰፋፊ ሆኖ ዓለም በሙሉ ኃጢአተኛ ሆነ ማለት ነው ኃጢአት የማይሰራ ሰው እንደ ኋላ ቀር የሚታይበት ዘመን ከኃጢአታቸው የማይሳተፍ ሰው ከገበያ የሚራቅበት ዘመን ይመጣል የአውሬውን ምስል ያልጻፉ ሰዎች በግንባራቸው ያልተከተሙ ሰዎች ከግንያ ይወጣሉ ዛሬ በአንዳንድ ዓለማት ተጀምሯል አንዲት ሀገር በአንድ ሀገር ላይ ማይቀው ስትጥል አንዲቱ በአንዲቱ ላይ የሆነ ነገር ስታደርግ ከገበያ ውጭ እንዲያደርጉ ይደረጋል ይላል አሁን እኛ ግንባራችን ላይ በአብ በወልድ በመንፈስ ቅዱስ የታተመን ገና ስንጠመቅ ቀባከ በአብ በወልድ በመንፈስ ቅዱስ ብሎ ከኃይሉ ሲቀባል ያኔ የከበረውን ቅባሜሮን ያን ጊዜ የስላሴ ስም ከግንባራችን ላይ ተጽፏል ይህንን አስወጥተው የዚያን የአውሬውን ምስል ያልተከተሙ ሰዎች ከገበያ ውጭ እንዲሆኑ ይደረጋል ይላል ያን ዘመን ይህ መጨረሻው ዘመን ይህን ምልክት በመሆኑ ይህ ብቻ አይደለም ከዚያ በኋላ ወትከውኑ ጽርሐነ በአበ ኩሉ ሰብእ በእንተ ስምየ በነሲም ስላመናችሁ በእኔ ስም ስለተጠራችሁ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ዛሬ ኦርቶዶክስን የማይጠላት የለም ማንኛውም እምነት ያለውም እምነት የሌለውም ጉልበት ሲያገኝ መጀመሪያ የሚለኩሰው ቤተክርስቲያን ላይ ከዚህ ከእኛ እምነት ተከታዮች ላይ ነው እንጂ ሌላ ላይ የለም በማገባቸው ሁሉ ሰው ከመንግሥት ጋር ሲጣላ አስፍ ቤተመርገዝ ቤተክርስቲያንም አቃጠሉ ሰው ከአንድ ብሔር ጋር ሲጣላ ተነስቶ ቤተክርስቲያንን ማቃጠል ይሄ ወትከውኑ ጽርሐነ ስለ ስሜ በሕዝቡ ሁሉ በዓለም ሁሉ የተጠላችሁ ትሆናላችሁ ያለው ቃልም እየተፈጸመ መሆኑን ነው የሚነግረን ይህ ካለ በኋላ ወይ ሰበክ ዝ ወንጌል መጨረሻው ግን ይህ ወንጌል ከመይኩ ስማ ላይ ደግሞ መፈራረጃ ምስክር የሆንባቸው ዘንድ ይጻፋል ማለት ይሰሙታል አያችሁ ሁሉ ሰው አሁን እውነቱን ያውቃል ግን ችግሩ መቀበልና መፈጸም ነው ጉዳዩ በጆሮ ሰምታ አይደለም ተብሎ ይነገራል መጽሐፍ ያላነበበ የለም ደግሞ አውቆ አጥፊ ደግሞ ምን ይደረጋል መሰላችሁ መከራው ጽኑ ነው ይላል
አውቆ የሚያጠፋና ሳውቅ የማያጠፋ ፍርቱ የተለያየ ነው። ይሄ የመጀመሪያው ገና የሙጡ መጀመሪያ ነው። ይህ ሁሉ ምልክቶች አሁን እነዚህ ሁሉ ምልክቶች በደንብ የታዩ መሆኑን ነው የምናየው። የሆነ ሁሉ ከዚያ በኋላ ምንድን ያላቸው እችን ሰዓት የሚያውቃት የለም የሚያውቃት የለም። ወልድም ቢሆን አሁን ወልድም ቢሆን ሲል ኢየሱስ ክርስቶስን አይደለም። ወልድ ይባለው አዳም ነው። አዳም መሆኑን የምናውቀው ወልድ ማለት ልጅ ነው። እግዚአብሔር ደግሞ አዳም ደግሞ የእግዚአብሔር ልጅ ተብሎ በሉቃስ ወንጌል ተጽፎ እናገኘዋለን። የዘር ሐረጉን ሲቆጥር ሉቃስ እየቆጠረ ይመጣና ከዚያ ወልደ ሴት ወልደ አዳም ይልና አዳምን ወልደ እግዚአብሔር የእግዚአብሔር ልጅ ብሎ ይጠራዋል። ከዚያ በኋላ መላእክተ ሰማይ እንዲሆኑ አውቋትም ይላል። መላእክትን ከጠራ በኋላ አዳምን አልጠራም። ስለዚህ ወልድ የተባለ አዳም ነው ማለት ነው። ጊዜዋን የሚያውቃት የለም፣ ግን ዋናው ዝግጅቱን መጠበቅ ነው። እና ምልክቶቹ እነዚህ ናቸው። ምልክቶቹ እነዚህ ከሆኑ ደግሞ ክርስቲያኖች ያደርጉት የሚገባ ወይም እናደርገው የሚገባ ብዙ ጉዳዮች ደግሞ አሉ። መቼ ስዕለተ ምጽአት ሲመጣ አመለተ ፍዳ አመለተ ምንተ ንብላለ ነብስ ይላል። በዚያ በፍዳ ቀን ነብስን ምን እንላታለን? እንደውም ይቺ የፍዳ ቀን ትባላለች እንጂ የእግዚአብሔር ቀን ደግሞ ይላታል። ለጻድቃን የደስታ ቀን ናት፣ ለኃጥአን ደግሞ የፍዳ ቀን ናት። ምጽአት ማለት መምጣት ነው። ዕለተ ምጽአት ማለት ክርስቶስ የሚመጣበት ቀን። ክርስቶስ ሲመጣ ደግሞ ከመጀመሪያው ምጽአቱ በጣም የተለየ መሆኑን የመጀመሪያው ምጽአቱ እንደሆነ ትትና ለፍቅር ኃጢአተኞችን ወደ ንስሐ እንዲገቡ ለማድረግ ነበር። አሁን ግን እንደዚህ አይደለም አመጣጡ። ለፍርድ ነው የሚመጣው፣ ለፍርድ ነው የሚመጣው። ሲመጣ ደግሞ ያን ጊዜ ሲመጣ ቅዱስ ገብርኤል አብስሯት ወደ ድንግል ማርያም ማንም መላእክት ሳያውቅ ነው መጥቶ የተጸነሰው። አሁን ግን በስብሐተ መላእክት መላእክት ምስጋና እየዘመሩ ሁሉም ነቢያት ቅዱሳን ተከትለውት አብረው ይመጡ። ሲመጣ ደግሞ ንፋት ይነፋል፣ ቀን በረከት ይነፋል። ያ ሲደረግ ደግሞ ሁሉም ራሳችን ካለብን ላይ የሚሰበሰብ መሆኑን ነው የሚነግረው። ይሄ ራሳችን አሁን መጀመሪያ በንፋተ ቀን የሚሰበሰበው ራሳችን ካለበት ነው። እርስ ማለት ክርስቶስ ነው። አሁን ሰው የተለያየ አካላችን የተለያየ ቦታ ማለች ቢቀበል ግን ያ ጊዜ በመጀመሪያ ንፋተ ቀን ራሳችን ካለብን ላይ የሚሰበሰበው አንገታችን ብቻ ቢቀበል ሌላው አካላችን ሌላ ሀገር ቢቀበል መጀመሪያ ንፋተ ራሳችን ካለብን ላይ ይሰበሰባል። እርስ ክርስቶስ ነው። ቤተክርስቲያን በተለያየ ቦታ ብትሆን በተለያየ አቅጣጫ ብትበተንም ክርስቶስ ራሷ ክርስቶስ መሰብሰቢያ ክርስቶስ ነው ማለት ነው። አይ እርሳችን ክርስቶስ ነው። እኛ ምእመናን በሙሉ ከዋሳቶቹ ነን። ከዋሳቶቹን የሚሰበስበን ክርስቶስ ነው። በመጽሐፍ በመጣ ጊዜ ማለት ይሰበስበናል። ያን ጊዜ ይሰበስበናል። ከሰበሰበ በኋላ እንነሳለን። ከመቅጽበታይ እንደውም ወበሳልስ በሶስተኛው ንፋተ ቀን ወይትነሱ ሙታን ከመቅጽበት ዓይን እንዘ ይትረከብ ማንም ሳይነካቸው ምልክት ብለው ይቆማሉ ነው የሚለው። ይህ ከመደረጉ በፊት ግን ምልክቶቹን በድንባጤ ያስፈልገናል። አሁን ሶስት አይነት ምልክቶችን ነግሮናል። ሶስቱ ምልክቶች ሁሉ በዚህ ዓለም እየተፈጸሙ ነው ወይስ አልተፈጸሙ፣ ደርሰዋል አልደረሱም ብሎ ማገናዘብ የራሳየኛ ጉዳይ ነው የሚሆነው። ዕለተ ምጽአት ብቻ ደግሞ አይደለም ክርስቲያን ሁልጊዜ የሚሰበክላቸው ዕለተ ምጽአት ክርስቶስ ስለመምጣቱ ዓለም ስለመደረል አለቋ እንደውም ክርስቶስ ስውር የሆነ ሰራዊት አለ። እስካሁን ደስ ያልተከፈተ ማንም ያላየው ድብቅ የሆነ ሰራዊት አለው። ክርስቶስ መላእክት እንደመስሏችሁ ከመላእክት ውጭ ሰራዊት አለው። ይህን ሰራዊት የሚከፍተው በዚህ ቀን ነው፣ በዕለተ ምጽአት። ዕለተ ምጽአት ዋዜማ ላይ ነው የሚከፍታቸው። እስክንድር በጥበቡ የዘጋቸው ጎግ ማጎግ ብለን የምንጠራቸው እንደዚያን ጊዜ ይህን ዓለም የሚያጠፉት እነሱ ናቸው። ይከፈታሉ፣ ይመጣሉ። አሁን እግዚአብሔር ዛሬ ዝም የሚል ሁሉን ነገር እያየ እንዳላየ እየሰማ እንዳልሰማ ማጥፋት እየቻለ በምሕረቱ የሚታገሰን ያን ጊዜ ሰራዊት ለማምጣት ስለሚፈልግ ነው። እነዚያ ሰራዊቶች ካጠፉን በኋላ እንደገና ደግሞ ነፋሳት ይመጡና የምዕራቡን ከሰሜ የሰሜኑን ከደቡብ እነዚያ ማተር የማት ነፋሳት ይባሏል። እነዚያ እንደገና ይከፈታል። እግዚአብሔር በጣም የተለያየ ሰራዊት ነው ያለ በእውነቱ የሚታይም የማይታይም ግዙፍም ረቂቅም የሁሉ ሰራዊት ነው የሚመጣው። ከዛ በመምጣት ነው ሐዋርያት የመጨረሻ የመምጣትና ያለ ፍጻሜ መጨረሻ ምንድነው? ምልክት ምንድነው ብለው ሲሉ ምልክቱ ይሄ ነው አላቸው። ግን እናንተ ተጠንቀቁ፣ ካለ በኋላ እንደዛ ተዘጋጁ ብሏቸዋል። መጨረሻ ላይ ዝግጁነት ያስፈልጋል። ዝግጁነት ሰው ካልተዘጋጀ እንኳን ሰማያዊ ንጉሥ ክርስቶስ ሲመጣ ቀርቶ አንድ ንጉሥ የተከበረ ሰው ሲመጣ እንኳን ተዘጋጅተን እንደምንጠብቀው ሁልጊዜ በጉጉት እንደው የምንጠብቀው
እዚህ ጉላቱ ላይ የምናደርገው ሰጓን እንቁላል ምንድነው? ሁሉ ጊዜ አይኗን ሰጓን እንቁላሏ ላይ አይኗን ተክላ እስከሚወጣ ጫጩቶች እስከሚወጡ ድረስ እንድታያቸው ሁሉ እኛ ደግሞ ክርስቶስ በዕለተ ምጽአት እስከሚመጣ ድረስ ሁሉ ጊዜ አይናችን ከመስቀሉ ጋር ከመስቀሉ ጋር ያን ጊዜ ይመጣል። አንድ ጊዜ በከበት እዚህ ይታያቸዋል በለበሰው ስጋ ከቅድስት ድንግል ማርያም ጋር አውሮስ በነበረበት ጊዜ ያለውን እይታ ነው የሚከስትላቸው። ይህ ብቻ ለማ በግርማ መለኮት ነው ደግሞ በግርማ መለኮት መለኮታዊ ግርማ በሆነ ነው የሚመጣው እግዚአብሔር። ይህ ሁሉ ሲደረግ ታዲያ ያን ጊዜ አብ ይወቅሰና ይላል በግርምት ሰዓት ባች በምታስፈራ በምታስረግሳት አይወቅሰናል የላ መጨረሻ ሚሄድ ሰው ለሰው ሰው በየምር ሰው ግን አለ ይህ ሁሉ ከመድረሱ በፊት ጥሩ ነገር ቢያደርግ ይሻለዋል። ሶባየ መንዳዩ ምስኪን ነው የሚያደርግ ለተቸገሩት ለአጡ ሰዎች ቢሰጥ ይሻለዋል። እግዚአብሔር የሚወደው ይህን ስራ ነው ወለቱ። ይህ ከመደረጉ በፊት አሁን ችግር ስላለ ረሃብ ስላለ ጦርነት ስላለ በሽታ ስላለ ሶስቱ ጋር ተጣው ስታል ምልክቶቹ አሉ ማለት ነው። ይህ ከሆነ ደግሞ እኛ አሁን ማድረግ ያለብን ክርስቶስ መምጣቱ ዋዜማው ነው መለከቱ እየተነፋ ነው ማለት ነው። ክርስቶስ ሲመጣ መዘጋጀት ያስፈልገናል። በእውነቱ ግን የተዘጋጀን አይደለም የተዘጋጀን አይደለም። ያስተውል ዳንኤል ላይ ያስተውል የሚያነብ ሰው ያስተውል መጽሐፍ ቅዱስን የሚያነብ ሰው እንደሆነች አልሰማው ማጥቆ አልችልም እንዴ በጆሮ ሰምተህ አይደለም እንደ በአንድ ቦታ ስታልፍ ሲሰበክ ሰምተህ አይደለም ንቀጣጥቀው ሄደህ ነው እንጂ ተለራሱ እንደወቀሳለ። በእውነቱ አሁን ወንጀል ሲሰበክ ሰው ውርውር ማለት ከወዳ ከወዲህ ማለት ምን ማለት ነው? የእግዚአብሔር ወንጀል ባላ መወቃቀሻ ነው የሚሆነው ማለት ፍርዱ የበዛ ነው የሚሆነው። እየሰማ መች እንደዚህ መሆኑ መች ሰምቼ ነበር እንዳይሉ ሁሉ ሰው ትንሽ ትንሽ በጆሮ ሰምቷል። ግማሹ በሞባይሉ ግማሹ በሶሻል ሚዲያው ግማሹ በዚህ በሚዲያዎቹ በቲቪዎቹ ግማሹ በአካል ያልሰማ የለም። ይህ መፈላለጃ እንደውም በእኛ በክርስቲያኖች ቤት ሳይቆይ በማያምኑት ቤት እንኳን ይሰበካል ይላል እንጂ የማያምኑ ሰዎች እንኳን ያሉ ይሰሙታል ማለት ነው ይሰሙታል። ይህ መፈላለጃ ሊሆንብን ምልክቶቹ ሁሉ እነዚህ ናቸው እነዚህ ናቸው። ስለዚህ እግዚአብሔር ሲመጣ ደግሞ ፍርዱ በጣም ያን ጊዜ ከባድ ነው የሚሆነው። አሚያ ይበክዩ ወይ የሚለው ደግሞ ያን ጊዜ አለቅሳል። ያን ጊዜ የምናለቅሰው ልቅሶ የማይጠቅም ልቅሶ ነው የሚሆነው። አሁን ብናለቅስ የተሻለ የሚሆነው ይዜ ላሉ እንደሚሆን ዛሬ የሚያለቅሱ ሰዎች ያን ጊዜ ይላሉ ይደሰታሉ። አሁን የሚደሰቱ ደግሞ እንደገና ያን ጊዜ ያለቅሳል። ተለዋዋጭ ነው ማለት ነው። ካልፍታ እግዚአብሔር ወካልፍታ ሰው ሰው የሚፈርደው ሌላ እግዚአብሔር የሚፈርደው ሌላ እግዚአብሔር የሚያስበው ሌላ ሰው የሚያስበው ሌላ። እዚህ ምልክቶቹ እነዚህ ናቸውና በእውነት ምልክቶቹን በደንብ ተረድተን አንዳንዶቻችን ባልሆኑ ሰዎች ሳንታለሉ ሀሳውያን ሰዎች ሳንታለሉ ሳንሳሳት መጽናት ያስፈልገናል ማለት ነው። ደብረ ዘይት ዕለተ ምጽአት ሲነሳ ስለዚህ ጉዳይ ሁሉ ሰው እንደው በእኛ እድሜ እንኳን ብዙ ነገር አይተናል። ብዙ ሰዎች የተነሱ አሉ እና ክርስቶሳ ኦቁቼ እያሰቱክም እንዳስፋስ ተጠንቀቁ ያላቸው ይህንን ነው። ምልክቱ እነዚህ እነዚህ ናቸውና ከዚህ ውጭ ምልክቱ ውጭ ሌላ ነገር ምና የምታውቁት ነገር የለም ከአባት የነቀን የሚያውቃት የለም ያላቸው። ስለዚህ አይደለም አይደለም የሰው ልጅ መላእክት እንኳን አውቋት ቀማል ቀማ መቸንዶች አናቃት ቀማ መቸንዶች ካላወቅ ደግሞ ሁልጊዜ ተዘጋጅተን መጠበቅ ያስፈልገናል ማለት ነው። እግዚአብሔር አምላካችን ነው በዕለተ ምጽአት ክርስቶስ ሲመጣ ጻድቃንን በቀኙ በሚያቆምበት ጊዜ እኛንም በቀኙ እንዲያቆመን ቅዱስ ፈቃድ ሆኖልን ወስብሐት ለእግዚአብሔር።